ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለርሶ ያቀርብልዎታል። ቻናላችንን ሰብስክራይብ ያድርጉ። ሰላም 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 አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም ትገኙ ውድ የከውሰር ሚዲያ ቤተሰቦች በእያላችሁበት ያአላህ ሰላምና ዝነቱ ይስፈንባችሁ። እንደምን ዋላችሁ? ዛሬ ጥቅምት 7 ቀን 2014 የቀን ሰበር መረጃዎችን ይዤላችሁ ቀርብ ያለሁኝ። መስመር ላይ ያላችሁ እንደተለመደው እንደሚሰማና እንደማይሰማ ግለጹልኝ። የዘወትር አድማጮች በጣም አመሰግናለሁ። ዛሃራ ቲዩብ እንደዚሁም ኤስ ነኝ ወልዮዋ ኤል ለጀናፋቂ ኡሙ ቢላል ፋጢማ መሐመድ رحمه حسين زيد زيد بنت بابا شي اللهم لك الحمد جيرانوا مرهف يا كلوا فتح يا رب والجنني احمد حمدي واجا شي زهرا ادريس ام محمد مساعده محمد علي كلاتكم سلام بيالو اتش دي دي دالياتيو فاطمه الحمد لله تيتي عمر حياه ادريس ሁላችሁንም ሰላም በያሉ። ይስማል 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 እስኪ ይስማ ከሆነ ነገሩ ይስማል ብላችሁኛል። እስኪ ሸር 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 አርጉልኝ። አከባቢያችን ላይ ያለው የታየው ነገር እጅግ በጣም የሚያሳዝን ነው። በጣም ከቀን ወደ ቀን ነገራቶች በጣም አስፈሪ ሁኔታ ላይ እየደረሱ ነው። ከርዕሱ እንዳያችሁት እንግዲህ ጁንታው ቢመረንም ያው ወደ ደሴ ተጠግቷል። መራሩ ሁኔታ ነው። ይሄ ሁኔታ በጣም እኔ ራሱ መረጃውን ሳይው እንደው በደንብ ሳጤ ነው ራሱ እየመረረኝም ቢሆን እውነታውን እየተቀበልኩ ነው። እጅግ በጣም ያሳዝናል። እስኪ ሸር አድርጉትላችሁ። መስመር ላይ በጣም በርካታ ተመልካቾች እያያያችሁ ነው። መረጃውን ለሌሎችም አድርሱልን። እስከዛሬ ድረስ ምንሰጣቸው ጥቆማዎች እየተሰሙ አይደለም። እንግዲህ ጁንታው የመጀመሪያ ዋና አላማው ደሴና ኮምቦልቻን የድል መዳረሻ ነው ብሎ ትናንትና ባደረገው ስብሰባ እንደተናገረ እንግዲህ ታማኝ የሚባሉ መረጃም ያገኙ ምንጮች ተናግረዋል። ምክንያቱም አሁን መንግስት እንዲደራደር የአሜሪካና የአውሮፓ መንግስታት አጣብቂኝ ሳስገብተውታል። ነገር ግን አሁን ጦርነቱን ሰሜን ወሎን ሙሉ በሙሉ ቢቆጣጠርም ጁንታው መንግስት ግን ምንም መስሎ ስላልታየው አሁን የጁንታው አመራሮች ደግሞ አዲስ እንቅስቃሴ እቅድ ይዘው ተነስተዋል። ይሄ ምንድነው? ደሴና ኮምቦልቻን መቆጣጠር አለብን፣ በአጭር ጊዜያቶች ውስጥ ደሴና ኮምቦልቻን መቆጣጠር አለብን። ስለዚህ መንግስት እጁን መጠምዘዝ ምን ይችላልና ወደ ድርድር ማቅረብ ምን ይችላል። የሰሜኑ ለሀብሮ ወረዳዎችን እንግዲህ ላለፉት ሁለት ወራቶች ብንቆይባቸውም ምንም አይነት ለውጥ አላገኘንም። ስለዚህ በቀጥታ መዳረሻችንን ደሴና ኮምቦልቻ ማድረግ አለብን ብለው እጅግ በጣም ኮትሮ የተለየ ጥቃትና እንቅስቃሴ የሞቴ ሽረት ጉዳይ ትግል እያደረጉ ነው። እንግዲህ አሁን በአሁኑ ሰዓት ጁንታው ከደሴ ከተማ በ60 ኪሎ ሜትር ርቀት ላይ ነው። 60 ኪሎ ሜትር ማለት እጅግ በጣም ቅርብ ነው። ምናልባትም አሁንም መከላከያ ሰራዊቱና የሚመለከታቸው መንግስት አካላት ትኩረት ሰጥተው ካልተንቀሳቀሱ በአጭር ጊዜያቶች ውስጥ ምናልባት በዚህ ሁለት ቀን ውስጥ ተውለደሬ እንደዚሁም ደግሞ ወረባቦ ቢስቲማ እንደዚሁም ወደ ይሄ ጢጣ ምናም የሚባለው እንግዲህ የደሴ አቅራቢያ ይያዛል። በቀጣዮቹ ቀናቶች እንግዲህ ደሴ ይያዛል ማለት ነው በዚሁ ከቀጠለ። ምክንያቱም አሁን ዝም ነው እየተባለ ያለው ያምባሰል ወረዳ ቀበሌ 14 13 12 12 13 14 15 ቀበሌ 16 16 ቀበሌዎች አምባሰል ውስጥ ተይዘው እባካቹ እየተባለ ሲባል ምንም ነገር ምላሽ አልተሰጠም ነበር። በትናንትና እንግዲህ ውርጌሳ ነበር ሲደበደብ የነበረው። ውርጌሳ ላይ በ10 ሺዎች የሚቆጠሩ ተፈናቃይ ወገኖቻችን ነበሩ። እነዛም እንግዲህ ምን እጣፈንታቸው ምን እንደሆነ አልታወቀም። ግማሾቹ ጫካ ለጫካ እየሸሹ ግማሾቹ እንግዲህ እዛው የሞቱም ነው የሚገኙት። ከዛ ባሻገር እንግዲህ ያምባሰል ዋና ከተማ የሆነችው ውጫሌ ከባድ የሆነ ድብደባ ሲፈጸምባት አድሯል ትናንትና። ስለዚህ በቁጥጥር ስር አውለዋታል ማለት ነው። እንግዲህ እነሱ ትልቅ የሆነ ልክ እንደ ግራካሶ
ቆቦ አለማጣ ራያ ቆቦ አካባቢ ግራካሶ ሚል ተራራ የሚባል ተራራ በጣም ወሳኝ ተራራ እንደነበር ሁላችንም ታውቃላችሁ። እሺ ዘሃራ ዘምዘማሊ አላህን ፍሩ ውሸት አትልቀቁ ብለሻል በቀጥታውን አንቺን እዚህ ጋር አባርሻለሁ ማለት ነው ብሎ ካርጌ ምክንያቱም እንዳንቺ ያለ ሞኛ ሞኝ ነው የት ገባሽብኝ ብሎ ካርግሽ ቆይ አንዴ የት አለሽ አሁን አይቼሽ ነበር ዘምዘማሊ አላህን ፍሩ ውሸት አትልቀቁ ያለች ነው እኛ ውሸት አይደለም እንለቀው እንደዚህ ያሉ በነገራችን ላይ ሴት ላትሆን ትችላለች እቺ ዘምዘማሊ ብለው እነሱ ራሳቸው ከአምስት ቀን ከስድስት ቀን በፊት በጣም በርካታ አካውንት እንደሚፈለስፉ ነግሪያችሁ ነበርና እዚህ ላይ ወዲ ገብረስላሴ ምናምን ምናምን ቢል እዚህ በቀላሉ ስለምለያቸው ዘምዘማሊ ፋጡማ ለምለም ዘይነባ እንደዚህ ይሉ እየተመሳሰሉ ነው የሚመጡት ማለት ነው ስለዚህ ውርጌሳና ውጫሌ መደብደቡ መያዙ ምንም ጥርጥር የለውም ውሸት አይደለም ያደባባይ ሐቅ ነው እዚህ መጣ አላህን ፍራት ላለች ኤኒሃው መንግስትን እየተናገረን ያሳሰብን ነበር ግራካሱን ታቃላችሁ አይደል ግራካሱ ተራራ በነገራችን ላይ ሲያዝ ጁንታው ይዞት ሲያስለቅቅ ያማራ ልዩ ኃይልና ሚኒሻ መከላከያ ሰራዊት እጅግ በጣም በርካታ ሰው ነው የረገፈው ያንን እንደገና በጣም ብዙ መከራቸውን አይተው መከላከያ ሰራዊትን ተዋድቆ ምን ብሎ የተያዘውን በቀጥታ ወደ ኋላ አፈግፍግ ተብሎ ግራካሶን የመሰለ ተራራ ተለቋል እንግዲህ አገኘው ተሻገርም የተናገሩት ንግግር ሁላችሁም ተጣቁት ነው ለታማኝ በየነ የቀዱትን ኦዲዮ ሁላችንም ሰምተናል በጣም ገዢ የሆነ መሬት አመለጠን በጣም ስተት ተሰርቷል ምናምን ሲሉ ነበር አገኘው ተሻገር ለታማኝ በየነ በቀዱለት ኦዲዮ አሁንም ቢሆን ከግራካሶ ያልተለ እንደውም ግራካሶ ይሻላል ግራካሶ የትም አያደርሳቸውም ወደዚህ ወደ ወሎ መስመር ወደ ደሴ ምናምን ያስጠጋቸውም እዛው አከባቢ ነው ሰሜን ወሎን ተቆጣጥሮታል አሁን ግን ትልቁ ችግር አምባሰል ወረዳ ይሄ የአምባሰል ሰንሰለታማ ተራራዎች የአምባሰል ተራራ ዝንጆራ ይወጣው ምናምን ይያለ ዘፋኙ ላይ ሲዘፍንበት የነበረው በጣም ከባድ የሆነ ፈጣኝ የሆነ ተራራ አለ ስለዚህ ያንን ተራራ ነው እንግዲህ ይያዙ የመጡት ቀበሌ 12 13 አልተያዙም ነበር 14 15 16 ነበሩ የተያዙት ከዛ በኋላ እነዛ ደግሞ በድጋሚ 12 እና 13 ተጨመሩ አሁን ደግሞ በሚያሳዝን ሁኔታ ውጫሌን በከባድ መሳሪያ ሲመቱት አድረዋል ማለት ነው በተለይ ውጫሌ በጉን ይሄ ትናንትና በተፈጸመው ከባድ የከባድ መሳሪያ ጥቃት ከ15 ሰው በላይ እስከ ጧት ረፋድ ድረስ እስከ ዙሁር አካባቢ ድረስ 10 ሰው አካባቢ ነበር ሲነገር የነበረው ወደ በኋላ ላይ የመረጃ ምንጮችም እንዳጣሩት ከ15 ሰው በላይ አካባቢ ላይ ከተማው ላይ ሳይሞት እንዳልቀረ ነው ይሄ እንግዲህ ውጫሌ ከተማ ላይ ነው ልብ በሉ ውጫሌ ከተማ ከቀናቶች በፊት ነፃ ከተማ ነፃ የተሰላማው የተረጋጋ በዙሪያው ጦርነት ቢኖርም የተረጋጋ ከተማ ነበር አሁን ለሊቱን በከባድ መሳሪያ በመልፍ በሞርተር ሲያጣድፉትና ሲመቱት አድረው ማለዳው ላይ እነሱ ገብተዋል ማለት ነው በተለይ ደግሞ አባጀበን ኳስ ሜዳ አብሎጊያ የሚባሉ ሰፈሮች አሉ እንግዲህ እዛ አካባቢ ያሉ የሚያቁት ሰዎች የሚያቁትን አካባቢ ነው እንትን ያሉት እነዛ አካባቢዎች በጣም በርካታ ቤት ወድሟል መዋላ ህፃናት ወድሟል በከባድ መሳሪያው በጣም በርካታ ሰዎችም ተገለዋል ማለት ነው ትናንትና ማታ ላይ የነገርኳቸው የነበረ ውርጌሳ እንግዲህ እዛዋ ያለች ትንሽ የከተማ ናት እሷም ውርጌሳ በጣም በርካታ የሰሜን ወሎ ሀብሮ ተፈናቃዮች ለምሳሌ ከዚህ ከመርሳ ከምን እየሾለቁ ወደ ውርጌሳ የገቡ ወገኖቻችን እነሱ ነበሩ ይኸውልህ እዚህም እንትላለች ዝናሽ የታባሽ ጠፋሽ አዎ ዝናሽ አሸናፊ አንተ ሰው አታሸብር ትላለች እቺ አሁን እቺ ጁንታ ናት እቺ ወደ የጠፋሽ ነይ ብሎክ ላድርገሽ አዎ ሰው አታሸብር ትላለች ሰው እያሸብርን ሳይሆን እውነታውን እየተናገርን ነው ሰውም እኛ መረጃ ማቀበልና ሰውም ማንቃት ነው ስራችን ስለዚህ እየመጡ ሰው አታሸብር እንደዚህ ነው ይላሉ እኔ ደግሞ እዚህ በብሎክ ቀልጥምሽን እየቀለጥምኩ ነው የምለቅሽ ማለት ነው ስለዚህ ውጫሌ እንግዲህ በጣም የሚያሳዝን ነው በነገራችን ላይ እዛ አካባቢ ይሄ አምባሰል አካባቢ ምናምን ደርግ ራሱ እዛ ተራራ ላይ ስለተያዘበት ነው በጣም እንትን አከርካሪ ወገቡ የተመታውና ደቡብ ወሎም በብዛት የተቆጣጠሩት ማለት ነው እነዚህ ጁንታዎቹ በፊት ህወሓት ሆነው ሲመጡ የደርግን ሰራዊት ከፍተኛ ሆነ ፈተና የጣሉበት እዛ ውርጌሳ ይሄ ውጫሌ አካባቢ ነው በነገራችን ላይ ውጫሌ የሚባለው አካባቢ በዚህ በደርግን ብቻ ሳይሆን ድሮ በንጉሶቹም ጊዜ በነበረው የጣሊያን ምናምን ጦርነት ወደዛ ወደ አምባሰል ይሄ
ይሄ ውጫሌ የሚባለው አከባቢ ታሪካዊ ቦታ በጣም ፈታኝ ቦታ ነው። መልካ ምድሩ በጣም ከባድ ነው። ትናንትና እንዳልኳችሁ እዛ ላይ የወጣ ጠላት ቢያንስ በቀላሉ አይወርድም። እንደነገርኳችሁ መከላከያ ሰራዊት ምንም ጥርጥር የለውም ማቅም አለው። አቅም ኑሮት ግን ካሁን በኋላ ውጫሌን ለማስለቀቅ አምባሰል ለማስለቀቅ ትናንትና እንደነገርኳችሁ በቀላል ኃይል አይለቅም። ይሄ ምንም ጥርጥር የለውም። መደባበቅ አያስፈልግም። ባለፈው ታስታውሳላችሁ ኒኒበር የሚባለውን ሰሜን ወሎ ሀብሩ ወረዳ ላይ አንድ ወር ሙሉ ምሽግ ሲቆፍሩ ከርመው እንደገና በኋላ ሀይበል ብለው ከኒኒበር ለማስወጣት ያደረጉት ጥረት በጣም በርካታ መከላከያ ሰራዊት እንዲሞት፣ በጣም በርካታ ኃይል እንዲያልቅ ተደርጓል። መጀመሪያ አካባቢው ላይ ባይመጡስ? መጀመሪያ አካባቢውን ወሳኝ የሆኑ የትኩረት አቅጣጫዎች፣ የትኩረት ፖይንቶች፣ ምርጥ ገዢ ቦታዎች የሚባሉትስ በወገን ጦር ቢሆኑ ኃይል በትንሽ ኃይል ተመጣጣኝ እርምጃ ወስዶ ማስለቀቅ ይቻል ነበር። አሁን ግን አምባሰልን ተራራው ላይ ከሰፈሩ በኋላ ማለት ነው ናልቀቅ ቢባል እንደሚለቁ ምንም ጥርጥር የለውም። መከላከያ ሰራዊት አምርሮ ከመታዝ አካባቢ ስርጭቱን አድርጎ ከተዋጋ መልቀቃቸው አይቀርም። ግን ሲለቁ በጣም በርካታ ኃይል ያስፈልጋል። በጣም በርካታ ኃይል ተሰውቶ ነው የሚያስለቀቁት። ምንም ጥርጥር የለውም። እዛ ላይ ከተሰገሰጉ፣ እዛ ላይ ከሰፈሩ፣ እዛ ላይ እንትን ካሉ ከገቡ በጣም ነው የሚያሳዝነው። አሁንም ከዛ ነው እያምዘገዘጉ ወደታች እንትን መሳሪያ፣ ከባድ መሳሪያ እያስወነጨፉ ወገኖቻችን የጨረሷቸው ማለት ነው። ይሄ በጣም የሚያሳፍር የሚያስነውርም መረጃ ነው እውነት ለመናገር። ሌላው በጣም የሚገርማቸው ነገር የአምባሰል ወረዳ ልብ በሉና ስሙኝ፣ ሸርም አድርጉልኝ፣ ወላሂ በጣም ስለገረመኝ ነው ማነሳው። የአምባሰል ወረዳ ምክትል አስተዳዳሪ አሁንም ይፎክራል። አሁን ከሰዓታት ቢያንስ ከስምንት ሰዓት ምናምን በፊት የወጣ መረጃ እንግዲህ እነሱ ማለዳውን ነው አይደል የገቡት። ከዛ በፊት የወጣ መረጃ ላይ የአምባሰል ወረዳ ምክትል አስተዳዳሪ የሆኑት ይፎክራሉ። ምን እያሉ የሚፎክሩት? ይሄ ሰው ነው እንግዲህ ተመልከቱ። አሁን ይሄ ወደ ወረዳችን ሰርጎ የገባው አሸባሪና ወራሪውን ኃይል እዚሁ ቀብር እናስቀረዋለን ይላል። የአምባሰል ወረዳ ምክትል አስተዳዳሪ ነው ይህን እያለ ያለው ማለት ነው። እና እኔ በጣም ነው የገረመኝ። ምን ማለት ነው? የገባውን ኃይል እዚሁ ቀብር እናስቀረዋለን ማለት ምን ማለት ነው እንዴ? መጀመሪያ እኮ አምባሰል ወረዳ ላይ እኮ ገና ሳይገቡ ስንናገር፣ አንድ ቀበሌ ሲይዙ ስንናገር፣ እነዚህም እየወጡ እንቀብራቸዋለን ሲሉ ሳይቀብሯቸው እየቀሩ እንደገና እኔ አንዳንድ ጊዜ በጣም ስላቅና ጨዋታ ነው። ሌሎች አካባቢዎች ላይ እንኳ ቢሉ ሌላ ሰው ቢል ቢሳለቅ እንትን ይላል። እዛው አካባቢ ያለ የወረዳ አመራር ይሄ ሰው እንግዲህ እዛ ያለ የወረዳው ምክትል አስተዳዳሪ ተብሎ የተቀመጠ ነው። የደቡብ ወሎ ዞን የብልጽግና እንትን እንዳወጣው እዛ አካባቢ እንቀብራቸዋለን፣ እዚህ የገባውን ጦር እዚህ የገባውን እንትን ቀብረን እዚሁ እናስቀረዋለን እያለ ይናገራል። ምኑን ነው የሚቀብረው? ተራራውን እየያዙ ወሳኝ ቦታዎችን እየያዙ ምኑን ነው የሚቀብረው ነው የኔ ጥያቄ። በጣም የሚያሳዝንና የሚያሳፍር ነገር ነው እያየን ያለ ነው። መንግስትም እየቀለደ ያለ ልክ እንደዚህ ነው። ሲፈልጉ ጦር ዝመቱ ይላል ጠቅላይ ሚኒስትሩ። በቃ ግባ ክተት፣ ህልውና ዘመቻ ነው ይላል። ከዛ ቀጥሎ ደግሞ ምን ይላል? ዘመቻ የሚባል አያስፈልግም፣ ጦርነት ምን ያስፈልጋል ይላል። ጦርነት አያስፈልግም ሲባል መጀመሪያ ላይ እምቢ ብሎ ጦርነት ጀምሩ፣ ክተቱ፣ ግቡ፣ ተዋጉ፣ ቀስቅሱ፣ ወደ ማሰልጠኛ የግባ ወጣቱ ተብሎ ሲያበቃ ወጣቱ ንቅል ብሎ የሀገር ጉዳይ ነው ብሎ ወደ መከላከያ ሰራዊት ወደ ልዩ ኃይል ከተቆጣጠረ በኋላ ከገባ በኋላ አብዛኛው ሙሉ በሙሉ ማለት በሚቻል ሁኔታ የሰሜን ወሎ ዞኖች ሙሉ በሙሉ ሊባል በሚችል ሁኔታ በጁንታው ሰራዊት ቁጥጥር ስር ከሆኑ በኋላ አሁንም ቀጥሎ እየገሰገሰ ወደ ደሴና ኮምቦልቻ ነው መዳረሻችን እያሉ ከደሴ 60 ኪሎ ሜትር ርቀት ላይ እያሉ ዘመቻ አያስፈልገንም፣ የምን ዘመቻ ነው? ክልሎች ይሄ ወጥር ዝመት የሚለውን ነገር ማስቆም አለባቸው ይለናል ዶክተር አብይ። በጣም የሚያሳዝንና እንትን የሚል ነው። ሌላው ወደ ወረባቦና ወደ ተውለደሬ ለመግባት ከፍተኛ ትንቅንቅ እያደረጉ ይገኛሉ። ሸር አድርጉልኝ ይህን መረጃ። አሁንም እየተናገርን ነው፣ ወረባቦና ተውለደሬ ላይ አስፈላጊው ጥንቃቄ ካልተደረገ አሁንም መከላከያ ሰራዊትና የሚመለከታቸው የጸጥታ ኃይሎች የወረባቦ ዙሪያን የተውለደሬን ዙሪያን አሁንም መቆጣጠር ማነው ልዩ ትኩረት ሰጥተው መንቀሳቀስ ካልቻሉ አሁንም ጁንታው ወረባቦና ተውለደሬን ለመግባት ከፍተኛ ትንቅንቅ እያደረገ ይገኛል። አሁን ገበሬው ነው መክቶ ያዘው። በተለይ ይሄ ሚሌ ወንዝ የሚባለው ይሄ በፋጅ በኩል ጫካው አግዞታል። እንግዲህ ወደዛ ወደ ሚሌ ወንዝ አካባቢ ብሎ ወደ ወረባቦ ሰብሮ ለመግባት ወደ ተውለደሬ ለመግባት በጣም ከባድ የሆነ ትንቅንቅ እያደረገ ነው። ባለፈው ጊዜ ታስታውሳላችሁ አይደል?
ወደ ሚሊዮን ዛካባቢ ጁንታው እየታየ ነው። በጣም በርካታ እንትን እየታየ ነው፣ ይባትሪ እየታየ ነው። እንቅስቃሴ አለ በሌሊት ተብሎ ሲነገር የወረባቦ ወረዳ መሪዎች ምንድነው ያሉት? ውሸት ነው፣ ዝም በሉ፣ ተረጋጉ፣ ወረባቦ ሰላም ናት፣ ምንም የገባ የለም አሉና በሁለተኛው ቀን ገብተው ዶጋመድ አደረጉብን ህዝባችንን ማለት ነው። ታስተውሳላችኋል። አሁንም ወደ ወረባቦ ወረዳና ወደ ተውለደሬ ወረዳ ከፍተኛ የሆነ ትንቅንቅ እያደረጉ ነው። ገበሬው አላስነካም አላስገባም ብለው ባለችው መሳሪያ ወደዛ እየጠበቀ፣ ምክንያቱም ከገቡ የገበሬውን ቤት ነው መጀመሪያ የሚያጠፉት፣ ሚስቶቻቸውን የሚደፍሩት፣ ልጆቻቸውን ነው የሚገሉት። ስለዚህ መንግስት አሁንም እዛ አካባቢ ልዩ ትኩረት ይስጥ። እንግዲህ በነገራችን ላይ እዚህ የምንናገራቸው እያንዳንዱ ሶሻል ሚዲያ የምትነገረው ነገር ዶክተር አብይ በደንብ በስነስርዓት ይሰሟታል። ዶክተር አብይ ይሰማል። አይታችኋል፣ ስንዴ ማሳ ጎበኘ ተብሎ በጣም ብዙ ትችት ሲቀርብበት መልስ ሰጥቷል። ስንዴ ማሳ ለምን ተጎበኘ ብሎ የሚተቹ ሰዎች አሉ ምናምን ምናምን ብሎ ምላሽ ሰጥቷል። አሁንም ይህንን ነገር 1500 1600 ሰው እዚህ እየተከታተላችሁ ነው። ሸር አድርጉልኝ፣ በደንብ ሸር አድርጉልኝ። ይሄ በጣም አሳሳቢ የሆነ ጉዳይ ነው። አሁንም ተውለደሬ ወረዳና ወረባቦ ወረዳ ገብቶ እንትን ህዝባችንን ከመጨረሱ በፊት ልብ በሉ፣ ገብቶ ህዝባችንን ከመጨረሱ በፊት የሚመለከተው አካል ይህንን ልዩ ትኩረት እንዲሰጥ ለማድረግ ነው። አንዳንድ ሰዎች አቴንሽን ለመስረቅ እዚህ እየመጡ የሚረብሹ አሉ። እናንተ ተዋቸው። እኔ እናንተ ዝም ብላችሁ ተከታተሉ። እኔ እየመነጠርኩኝ እንትን እያልኩኝ እያጠጣሁኝ አባረዋለሁ ማለት ነው። ስለዚህ እናንተ ዝም ብላችሁ ተከታተሉ። የሚስቀው የሚሳቅ እኔ ሳየው ብሎ ካጠጣዋለሁ። እዚህ የመጡት ሆን ብለው ለማደናገር ነው፣ እናንተም እንዳትሰሙ እኔም እንዳልናገር ሆን ብለው ስሜት ለመስረቅና እንትን ለማለት ለመረበሽ ነው። ትክክለኛ የሆነ አካውንት የከፈቱ አይደለም፣ ፌክ ናቸው። ስለዚህ እነሱን ተዋቸው። እኔ ብሎ ካረጋችኋለሁኝ ሲመጣ እዚህ ጋር እያየሁት ነው። እኔ መረጃ የልናገር፣ እናንተ ብቻ ዝም ብላችሁ አዳምጡ። ለመረበሽ ነው የሚመጡት። ሳገኘው ይኸው ልክ እንደዚህ አሁን ለምሳሌ ረጋሳ ምናምን የሚባል ሰው እዚህ መጥቶ አንድ ሲስቅ አግኝቸው ጥርሱን አርግፌለታለሁ ማለት ነው ኢንሻላህ። ስለዚህ ወደ ወረባቦ እና ወደ ተውለደሬ ለመግባት ከፍተኛ ጥረትና ትንቅንቅ እያደረጉ ነው። ገበሬው መክቶ ይዟቸዋል። እጅግ በጣም አስቸጋሪ ሁኔታ ላይ ነው ያሉት። ስለዚህ ሁሉም ልብ ብሎ ሊከታተልና ጥንቃቄ ሊያደርግ ይገባል። ሌላው ወደ ወረባቦ እና ወደ ተውለደሬ በድጋሚ ለመግባት የሚሊዮንዝን ሰብሮ ለመግባት ጥረት እያደረጉ ይገኛሉ። በተለይ ሀብሩ ወረዳ ፋጂ፣ ሀብሩ ወረዳ በተለይ ፋጂ ፋጂ ሸለቋማና ጫካማ በመሆኑ ለጁንታው ሰራዊት በጣም ተመችቷቸዋል። በተለይ ደግሞ የመልካ ሂዳ ወንዝ እንደ ልዩ መስመር እየተጠቀሙበት ያሉት ይህንን የሚመለከታቸው የመከላከያ ሰራዊቶች አያውቁትም፣ አይደለም አያውቁትም ብለን አናስብም። ግን ደግሞ አሁንም ይህንን ጥቆማ እንዲደርሳቸው እባካችሁ ሸር አድርጉልን፣ ሸር አድርጉልን። ወደ ሚሌ ወደ ወረባቦ ለመግባት እየተሸዋለኩ ፋጂ ሸለቋማውን ቦታ እያቆራረጡ በተለይ ደግሞ የመልካ ሂዳ ወንዝን እንደ ልዩ አጋጣሚና እንደ ልዩ መጠቀሚያ አድርገው እንደ መሽሎክሎክ አድርገው ለማለፍ እየሞከሩ ስለሆነ እባካችሁ የሚመለከታችሁ አካላት በደንብ አድርጋችሁ ጥንቃቄ አድርጉ ብላችሁ ንገሩልን። እባካችሁ ሸር አድርጉልን። የመከላከያ ሰራዊቱ ያንን አካባቢ አያውቀውም ብለን አናስብም። ያውቀዋል። መከላከያ ሰራዊቱ ያውቀዋል። ያንን አካባቢ ያንን ወንዙን አካባቢ ድሮኑ ለመቼ እንደተገዛ አውሮፕላኖቹ የመከላከያ ሰራዊት እኛ ስንናገር ዝም በሉ ይባላል። ፌስቡክ አይመራንም ይባላል። ዝም ስንል ደግሞ ጉዳት ይደርሳል። አሁንም እኛ ያን እያየን ዝም አንልም። ስለዚህ መናገራችንን እንቀጥላለን ማለት ነው። ይሄ ወንዙ አካባቢ ልዩ ትኩረት እንዲሰጠው። ሌላው ወደ ተውለደሬ ወረዳ ሌላኛው የጁንታ እንቅስቃሴ መንቀሳቀሻቸው በሀራ በኩል ጥጋ ጥጉን ይዘው እንዲሁም የጎበያ የሚባለውን አካባቢ እሱን በጎበያ ላይ ተረማምደው ወደ ተውለደሬ ለመግባት ነው ጥረት እያደረጉ ያሉት የሚሉ መረጃዎች እየወጡ ነው። አሁንም መከላከያ ሰራዊታችን በዛ በኩል ጥንቃቄ እንዲያደርግ ጥሪ እናቀርባለን ማለት ነው። ሌላው በርካታ የጁንታው ተዋጊዎች ልብ በሉ፣ ይህንንም መረጃ በደንብ ሸር አድርጉልኝ። በርካታ የጁንታው ተዋጊዎች የመከላከያ ሰራዊቱን ልብስ እየለበሱ መከላከያ ሰራዊትን በማለት ለማለፍ እየሞከሩ ነው በዛ አካባቢ በተለይ ወደ ወረባቦ ወረዳ ወደ ተውለደሬ ወረዳ ለመግባት በዚህ እንደገና ወደ ጭፍራ በኩል ለማለፍ የሚደረገውን ጥረት በሁለቱም አቅጣጫ
የመከላከያ ሰራዊት እንግዲህ በተለያየ አጋጣሚ የሚማርኳቸውና እነሱም ሆም ብለው ያዘጋጁትን የመከላከያ ሰራዊት ልብስ በመልበስ እኛ የመከላከያ ሰራዊቶችን እናንተ ተረጋጉ ይያሉ ያሳሳቱ ህዝቡን ሚሊሻውን ያሳሳቱት ነው። እንደውም ወደ ተወለደው አከባቢ በተለይ ሐራ በኩል ጥጋጥጉንና ወደ ጎበይ አከባቢ የተመከረው ሙከራ ምንድነው የመከላከያ ሰራዊቱን ልብስ ለብሰው ሲሄዱ እኛ የኢትዮጵያ መከላከያ ሰራዊትን ሲሉ ያከባቢው ሚሊሻዎች ተጠራጠሩና አይ ቁሙ እንነጋገር ብለው ሲሏቸው በቀጥታ ምንድነው የእጅ ቦምብ ነቅለው ነው የጣሉባቸው። የእጅ ቦምብ ሲጥሉባቸው እዛ አከባቢ ያለው ሚሊሻ ካቅሙ በላይ ሆነ። ያው እንግዲህ ወደዛ ፈቀቅ ብለው ለመታኮስ ጥረት አደረጉ ማለት። ስለዚህ እንደዚህ ያደረጉ ያከባቢው ሚሊሻና ያከባቢው ታጣቂዎች እየተፋለሙ መከላከያ ሰራዊት ይሄንን መረጃ የለውም ብለና እናምን ምክንያቱም በጣም በርካታ መረጃዎች እንደሚያገኝ ምንም ጥርጥር የለው መከላከያ ሰራዊቱ ይሄ በጣም ሊተኮርበት የሚገባ ነው። ባካቹ ሸር አድርጉልን። የመከላከያ ሰራዊት ልብስ ለብሰው የሚሄዱ ባለፈው ጊዜ ሲናገር ታስተውሳላችሁ መከላከያ ሰራዊት ራሱን የቻለ እዝ ሰንሰለት አለው ብቻውን ተለያይቶ አይደለም የሚሄደው። እነዚህ አካላት ደግሞ በቡድን ሆነው ብቻቸው ነው ይሄዱ ያሉት። ለምሳሌ አክል 15 20 30 ይሆኑ ባንድ ቦታ ብቻቸውን እየተጓዙ ነው የመከላከያ ሰራዊት ልብስ እየለበሱ ነው። ይሄ ደግሞ በጣም አሳሳቢና ከባድ ነገር ነው። ሲጠጓቸው ለምን እናንተ ለብቻችሁ ተገንጥላችሁ ሄዳችሁ አይነት ነገር ሲሏቸው በቀጥታ በቦምብ ነው የነጩ እየወረወሩ ያስቸግሯቸው ያሉ። ስለዚህ ካቅማችን በላይ ነው እዛ አከባቢ። ስለዚህ ይሄንን መረጃ በደንብ እንዲነገር ብለው ልዩ መረጃ በሚል አድርሰውናል ማለት ነው። ሌላው ከዚሁ ጋር ተያይዞ የጁንታው ቡድን በዚህ በፋጅ በኩል በኩል ባይኔ በኩል ያለው ትናንትና ከትናንትና ወዲያ እንደነገርናችሁ ወደ ጭፍራ ከተማ ሄዷል። አሁንም ጭፍራ ከተማን የአማራ ማነው የአፋር ልዩ ኃይል እንግዲህ እንደዚህ እንደምትመለከቱት እነዚህ የጭፍራ ስደተኞች ናቸው። የጭፍራ የምትባለው ከተማ ይች ናት። ጭፍራን እንግዲህ በጣም ከባድ መሳሪያ እየተወረወረባት ነው። የአፋር ክልል ልዩ ኃይሎችና ሚሊሻዎች እንደዚሁም ፖሊሶች ከፍተኛ የሆነ ትንቅንቅና ትግል እያደረጉ ነው። እንደምትመለከቱት የጭፍራ ከተማ ነዋሪዎች አካባቢያቸውን ለቀው ወደዚህ ወደ ጫካ አካባቢ እየገቡ ጫካ ውስጥ ለመቀመጥ እየተገደዱ ነው። እንግዲህ ጭፍራ ከተማ ላይ ከባድ የሆነ የመድፍና የሞርታር ጥቃት እየተፈጸመበት ይገኛል። ይሄ እንቅስቃሴ ከቀጠለ ነው እንግዲህ የመረጃ ምንጮቻችን እየነገሩን ያሉት ይሄ የጭፍራ እንቅስቃሴ ከቀጠለ ጭፍራ ያለው እንቅስቃሴ የማይሰበር ከሆነና ጭፍራ ያለው እንቅስቃሴ በዛው የሚገታ ከሆነ ሰላም ይሆናል ማለት ነው። ከዛ ካልሆነ ግን የጭፍራ እንቅስቃሴ በጁንታው የበላይነት ከተጠናቀቀና የአፋር ልዩ ኃይል እገዛ ጠይቆ እገዛ የማያገኝ ከሆነ ግን በቀጥታ የጁንታው እንቅስቃሴ ወይም የጁንታው ሰራዊት የሚያመራው በቀጥታ ወደ ባቲ ከተማ ነው የሚያመራው። የባቲ ከተማ ተራራማዎቹን ይዞ በቀጥታ በዚህ በዱሬ በር ብሎ በገርባ ብሎ በባቲ ማነው በደጋን ብሎ በቀጥታ ኮምቦልቻ ነው የሚገባው። ይሄ ተራራዎቹን እኛ በደንብ እናቃቸዋለን። በጣም አስቸጋሪ ናቸው። እዛ ውስጥ ከገባን ጊዜ መንደሮቹን ያቃጥላል። ሰብአዊ ቀውስ ነው የሚፈጥረው። መንደሮች ሲቃጠሉ አካባቢውን ጥለው የሚሸሹ ሰዎች ይበዛሉ። አሁን እኮ ትልቁ ችግር ከሰሜን ወሎ ሀብሮ አካባቢ ወደ ጭፍራ ነበር የሚሰደዱት። የጭፍራ ወገኖቻችንም እንደምትመለከቱት አካባቢያቸው ከፍተኛ የሆነ ጥቃት ሲጠቃባቸው ያኔ ማለት በከባድ መሳሪያ ሲመቷቸው ወደ ጫካ እየሸሹ ነው። አሁን የሰሜን ወሎ የመጡ ተፈናቃዮች አሉ፣ ልብ በሉ ጭፍራ ላይ። አሁን ደግሞ እነሱ የጭፍራዎቹ ደግሞ ኃይል የሚበዛባቸው ከሆነ ወደ ባቲ ይሰደዳሉ፣ ወይ ወደ ታች ወደ አፋር ክልል፣ ወደ ሌሎች የአፋር ክልል ይገባሉ። ወደ ባቲ ያሉት ደግሞ ባቲ አሁን ከአቅሟ በላይ የሆነ ነው። ስደተኞች ከፍተኛ የሆነ የስደተኛ ቁጥር አለ ባቲ ላይ። ከፍተኛ የሆነ ቁስለኞች አሉ። እነዛን ለመርዳት የባቲ ከተማ ህዝብ እናስተዳደር ከፍተኛውን እንቅስቃሴ እያደረገ ነው። እነዛ ነገሮች እንትን ካሉ አሁንም ደግሞ ወደ ገርባና ወደ ባቲ ወደ ደጋን ሊመጣ ነው። ገርባና ደጋን ከመጣ ደግሞ ቀደም ብሎ ከሰሜን ማነው ከአፋር ክልልና ከወለጋ የተፈናቀሉ ሰዎች ገርባ ላይ እና ደጋ ላይ ይገኛሉ። ባለፈው አይታችኋል እንግዲህ እዛ አካባቢ ድጋፍ አድርጋችሁ እናንተም ብዙዎቻችሁ ከውጭ ያላችሁ ወገኖቻችን ድጋፍ አድርጋችሁ ረድታችኋቸዋል። ከወለጋ አካባቢ ቀደም ብሎ የዛሬ 6 ወር 7 ወር የመጡ የሚበላ የሚጠጣ ያጡ ሰዎች ነበሩ። አሁን አልሐምዱሊላህ እዛ አካባቢ ድጋፍ እየተደረገላቸው፣ ስለዚህ እዛ ከመጣ እነሱም እየለቀቁ ይሄዳሉ። ኮምቦልቻ ከአቅሟ በላይ ነው ስደተኛው። ደሴ ከአቅም በላይ ነው ስደተኛው። ሐይቅ የሐይቅ ሰው አንዳንዶቹ
ትናንትና ማታ እንደነገርኳችሁ አንዳንዶቹ በስጋት አከባቢውን ጥለው ለመውጣት ሙከራ ያደርጉ በተለይ ገንዘብ ያላቸው ሰዎች ሱቅ ምናምን ያላቸው ሰዎች ሱቆቻቸውን እየተው ለመውጣት በቃ ወደ አዲስ አበባ እንደውም ዝመኑር ያስፈልግም እያሉ አከባቢውን ተስፋ እየቆረጡ አሁን የልማት እንቅስቃሴውም ነው ጨለማ ውስጥ እየገባ ያለው። ስለዚህ ይሄ ነገር አሁንም መንግስት ባክህ ስማን ብለን እንላለን። እንደነገርኳችሁ ወደ ጭፍራ ከተማ ከባድ መሳሪያ እየተተኮሰ ነው። ከዛ በፊት ጭፍራ ላይ ከባድ መሳሪያ ከመተኮሳቸው በፊት በርሃሌ መጋሌ የሚባሉ መጋሌና በርሃሌ የሚባሉ አካባቢዎች እንደዚሁም ኡዋ የሚባል አካባቢ ላይ ከፍተኛ የሆነ ጭፍጨፋ አድርጓል። በጣም በርካታ ንጹሃን ሴቶች ህፃናቶች ተገለዋል። በጣም በርካታ እንስሳቶች ተገለዋል። የት አፋር ክልል በርሃሌ መጋሌና ኡዋ የሚባሉ አካባቢዎች። አሁን ጭፍራ አራተኛው ቦታ ሊሆን ነው ማለት ነው። ይሄ የባለፉትን የፈንቲሮሱ አካባቢ የተፈጸመውን ጥቃት አይጨምርም። አሁን እንደ አዲስ የተደረገ ጥቃት ነው የምነግራችሁ። በርሃል የሚባለው አካባቢ፣ መጋል የሚባለው አካባቢ፣ እዋ የሚባለው አካባቢ አፋር ክልል ከፈጸሙት ጥቃት በተጨማሪ በተለይ በተለይ ደግሞ ትናንትና ሌሊቱንና ማርፈጃውን አካባቢ ከባድ የሆነ መሳሪያ እየተኮሱ አካባቢው ላይ ጉዳት እያስከተሉ እንደሚገኙ ነው። በነገራችን ላይ ተመልካቾቼ ይሄ ሁሉ ከባድ መሳሪያ እውነት ነው ጁንታው መጀመሪያ ጀምሮ ኑሮት ነው ወይ ስንል በአብዛኛው ሰዎቹ ጥለውት የሚሄዱት የኛ መከላከያ ሰራዊት አካባቢውን ሲያፈግፍጉ ሲባሉ ለቀው የሚወጡት መሳሪያ እንደሆነ ደጋግማችሁ እናንተ ማድማጮቼ ስትናገሩት ነበር፣ እኔም እየነገርኳችሁ ነበር። ለምሳሌ አክል የጁንታው ቡድን የሚያሰራጨው አንድ ቪዲዮ አለ። ተመልከቱ። ይሄን ቪዲዮ አሁን ይሄን ቪዲዮ ተመልከቱ። ይሄ ቪዲዮ የሚያሳየው እንግዲህ ይሄ እነዚህ መሳሪያዎች እነዚህ የከባድ መሳሪያ ተተኳሽ ናቸው። ይሄ መድፍ የሚባለው ይሄ ሞርታል የሚባለው እንትኖች መሳሪያዎች ጥይቶች ተተኳሾች ናቸው። እነዚህን እንግዲህ መከላከያ ሰራዊቱ አፈግፍግ ሲባል ጥሎላቸው ሲወጣ በቀጥታ እነሱ እነዚህን እንደምትመለከቱት እነዚህ ማረክን እያሉ ነው እንግዲህ መሳሪያዎቹን እየቆጠሩ ነው። በጣም በርካታ የከባድ መሳሪያ ተተኳሾች ናቸው። እነዚህን ነው እያነሱ እንግዲህ ወደ አካባቢያችን ላይ ወደ አርሶ አደር ቤተሰቦቻችን ላይ እየወረወሩባቸው የሚገኙ ማለት ነው። ስለዚህ በሌላ መልኩ መከላከያ ሰራዊቱ አፈግፍግ ሲባል አካባቢውን ለጠላት ጦር ብቻ አይደለም ትቶት የሚሄደው፣ አካባቢውን ለጠላት ጦር ብቻ ሰጥቶት ሳይሆን አካባቢው ላይ እንዲተኮሱ ከባድ መሳሪያዎችንም ጭምር ትቷቸው እየሄደ ነው። ይህንን ስንናገር መከላከያ ሰራዊቱን ያዋረን የሚመስለው የዋህ ካለ ተሳስቷል። እኛ ሀቁ ነው እየተናገርን ያለ ነው። መከላከያ ሰራዊቱ አፈግፍግ ሊባል አይገባም። አፈግፍግ ከተባለም ደግሞ ማፈግፈግ ያለበት ከነ መሳሪያዎቹ እንጂ ልክ እንደዚህ እንደምናየው የተለያዩ መሳሪያዎቹን በየቅጣጠሩ በየጫካው ላይ ጥሎላቸው ከሄደ በቀጥታ እነሱ እያጎረሱ ያንን እያቀባበሉ ወደ መንደሮቻችን ላይ ይጥሩብናል ማለት ነው። ስለዚህ በብዙ ዘርፉ ነው ይሄ አፈግፍግ የሚባለው ነገር በብዙ መንገድ በብዙ ዘርፉ በብዙ መልኩ ነው እየጎዳን ያለው የሚለውን ለማሳየት ነው። እንግዲህ እነዚህ ላይ እንደምትመለከቱት ያው መረጃዎቹ እንደምትመለከቷቸው ይቺ የውጫሌ ከተማ ናት። እንግዲህ ከሞላ ጎደል እነዚህ ተራራዎች ላይ ቀይ ያደረጉባቸው አካባቢዎች ላይ እንግዲህ የጁንታው እንቅስቃሴ አለ የሚባልባቸው አካባቢዎች ነው። ይሄ ምክትል አስተዳዳሪው ናቸው። እንግዲህ ምክትል አስተዳዳሪው የአምባሰል ወረዳ ምክትል አስተዳዳሪ አሁንም እየፎከሩ ይገኛሉ። እንግዲህ እዚሁ ጁንታው መቀበሪያው እያሉ ነው። እንደሳቸው ምኞት ቢሆንልን ደስ ባለን ነበር። ነገር ግን ከተጨማሪ አካባቢዎችን እና ተጨማሪ ቀበሌዎችን እየያዘ ጁንታው እየያዘ እንጂ ሲቀበር አላየንም። ይህንን እውነት መናገር ያስፈልጋል። እንግዲህ እዛ አካባቢ ያሉ ካድሬዎች እንደሚፎክሩት ቢሆን ምኞታችን ተሳካ። ምክንያቱም አካባቢው ላይ ንጹህ እንዲሆንና ነፃ እንዲሆን ነበር የምንፈልገው። ነገር ግን እንደዛ ሳይሆን እየቀረ በጣም ችግር እየተፈጠረ ነው። ሌላው እዚህ ጋር እንደምትመለከቱት አንድ መረጃ አለ። እኔ በጣም ስለገረመኝ ነው። ይህንን መረጃ ሁላችሁም በደንብ ይዩልኝ። ዙም አውት ላድርግላችሁ። ምን ይላል? ሬዲዮ ፋና የፋና ቴሌቪዥን እንግዲህ የሚዘግበው አሁን አካባቢያችን ውጫሌ ተይዞ ውርጌሳ ተይዞ በጣም በርካታ ሰዎች እየሞቱ ሬዲዮ ፋና ምን ይላችኋል? ኑ ጭቃና ቡካ ይላችኋል። በጣም እኮ አንዳንድ ጊዜ እንደው በግድ ያስቁናል። ኑ ጭቃና ቡካ የሚባል ፌስቲቫል አለ። ፌስቲቫሉ አይካሄድ ማለት አይደለም። ፌስቲቫሉ አይካሄድ ማለት አይደለም። ግን የውጫሌና የውርጌሳስ ማን ይዘግብላቸው? ውጫሌ ላይ የደረሰው መከራ እስኪ ተመልከቱ። ከዚህ እንደው አሁን ከዚህ አንሶ ነው ከዚህ ዜና አንሶ ነው ኑ ጭቃና ቡካ ይላል ሬዲዮ ፋና ማለት ነው በገጹ ላይ። በጣም እኮ ማፈሪያዎች እኮ ናቸው። ስለ ውርጌሳ ስለ አምባሰል ወረዳ ዜና አገኛለሁ ብዬ እንደዚህ ስፈልግ ኑ ጭቃና ቡካ የሚል
ቁጭ ብሎ አገኘው። እንደውም ዩቲዩብ ቻናል የዩቲዩብ ሊንክ አለው ራሱ እዛው ውስጥ ገብታችሁ እንድትመለከቱ አይደል። ምን ሲያረጉ ጭቃ ሲያወቁ እኛ ጭቃ ማብካት ህፃናቶች እነዚህ ህፃናቶች ጭቃ ማብካት ፌስቲቫል ጥሩ ነው ችግር የለውም ይጫወቱ። ግን ደግሞ የእንደዚህ የሚበላ የሚጠጣ ዳቦ አጥተው ሚንግራቱ ህፃናቶችንስ በዚህ በፋና ሬዲዮ ዘገባ ላይ በፋና ቴሌቪዥን ዘገባ ላይ ምናያቸው መቼ ነው? እዛ አካባቢ ሰሜን ወሎ አካባቢ አሁን ደግሞ ወደ ደቡብ ወሎ አካባቢ ውርጌሳ ውጫሌ አካባቢ ያሉ ህፃናቶችን ማነው ድምፅ የሚሆናቸው? እነዚህ የአዲስ አበባ ልጆች ጭቃ ስለማብካት የሚዲያ ሽፋን ተሰጥቷቸው ጋዜጠኛ ሄዶ ካሜራማን በደንብ በቃ ካሜራ ተዘጋጅቶላቸው ጭቃ ሲያወኩ እያሳዩን ነው። ጥሩ ነው። ግን ደግሞ የእኛንስ የስቃያቸውን የሚሰቃዩትን የእኛን ወገኖቻችን የሰሜን ወሎ ወገኖቻችን ማን አለው ይበላቸው? ማን ይዘግብላቸው? ይሄ በጣም የሚያሳፍርም ሆኖ አግኝቼዋለሁ። ሌላው መረጃ ማስተላለፍ ስላለብኝ ነው አሁን እዚህ ላይ የማነሳው። እዚህ ጋር ያሉት ዶክተር ይልቃል የሚባሉት እንግዲህ አዲሱ የአማራ ክልል ፕሬዚደንት ናቸው። ይህንን በደንብ መናገር ስላለብኝ ነው። በእሳቸው ስም የተከፈተ የፌስቡክ አካውንት አለ። ብዙዎቻችሁ እየተከታተላችሁት ይመስለኛል። አሁን ዛሬ ማስታወቂያ እንደተሰራው ይሄ የእሳቸው ምንም አይነት የፌስቡክ አካውንት አይጠቀሙም። የአማራ ክልል መንግስት የአማራ ክልል ፕሬዚደንት ዶክተር ይልቃል ከፋለ ዶክተር ይልቃል ከፋለ የፌስቡክ አካውንት የላቸውም። ብዙዎቻችሁ እዛ ላይ ምናልባት አይታችሁ ስሜታችሁን የሚጎዳ ነገር እንዳትመለከቱና እዛ አካባቢ እውነት ነው ብላችሁ እንዳትሸበሩ። እዛ የሚለቀቀው መረጃ የውሸት ነው፣ ፌክ መረጃ ነው። ዶክተር ይልቃል ከፋለ ወይም ደግሞ የአማራ ክልል ፕሬዚደንት አዲሱ የአማራ ክልል ፕሬዚደንት የፌስቡክ አካውንት የላቸውም። ይህንን በቁም ነገር ሆን ብዬ እዚህ አምጥቼ የማነሳላችሁ ምንድን ነው እዛ ፌስቡክ ገጽ ላይ እኔም ስከታተለው ስለነበር ነው። የእሳቸው መስሎ ስከታተለው ነበር እስከዛሬ ድረስ። ግን የሚጽፉት ነገር በጣም የወረደ ነገር ነው። አይደለም አንድ የአማራ ክልልም ሊመራ የተቀመጠ ሰው ቀርቶ ተራ የሆነ አክቲቪስት የማይጽፈው ነገር ነው። እና ምንድን ነው ይሄ ሰውዬ ችግር አለባቸው ማለት ነው? ምንድን ነው የሚያስቡት? እንዴት እንደዚህ ያለ የወረደ ነገር ይጽፋሉ እያልኩ ነበር። ዛሬ እንግዲህ ይፋ ተደርጓል፣ በአማራ መገናኛ ብዙሃን በሁሉም ተነግሯል። ስለዚህ ይህንን ሁላችንም ከግንዛቤ ማስገባት መቻል አለብን። የእሳቸው የፌስቡክ አካውንት አይደለም ለማለት ነው። ሌላው ከዚሁ ጋር ተያይዞ በጣም በርካቶች ይህንን በተለይ ዩቲዩብ ላይ እና እንደዚሁም ደግሞ በሶሻል ሚዲያም በተለይ በተለይ ደግሞ ዩቲዩብ ላይ ያልተሰራ ስራ ተሰራ በማለት እንደዚሁም ደግሞ ፌክ ዜናዎችን በመፈብረክ የሚናገሩ ስላሉ ትናንትናም ነግሬያቸዋለሁ፣ ዛሬም ጥንቃቄ አድርጉ። የምትከታተሉትን ዩቱብ ቻናል የምትከታተሉትን የመረጃ ምንጭ መለየት መቻል አለባቸው። ከኔው ጀምሮ እኔ የምናገራቸው ነገሮችን መፈተሽ አለባቸው። ይሄ ሰው የሚናገረው ነገር ትክክል ነው ወይ ተሰርቷል አካባቢው ላይ በእርግጥ ትክክል እውነተኛ ነው ወይ ብላችሁ እያንዳንዱ የዩቱብ ቻናል ፈትሻችሁ ከዛ በኋላ መከታተል ያለባችሁ። ምክንያቱም ገንዘባችሁን ጊዜያችሁን መስዋዕት አድርጋችሁ ከተከታተላችሁ አይቀር ትክክለኛና አሳማኝ በቂ መረጃዎችን ማግኘት መቻል አለባችሁ ለማለት ነው። ሌላው እንግዲህ ተፈናቃይ ቁጥር በተለይ ከኮምቦልቻና ከደሴ የሞሉት ወደ ሀርቡ ሂደዋል። ወደ ሀርቡ አካባቢም ከተማው ላይ ሰፍረዋል። በጣም በርካታ ተፈናቃይ እየገባ ነው። ስለዚህ አሁንም የድጋፍና የእርዳታ እንቅስቃሴው ተጠናክሮ መቀጠል አለበት የሚለው የዛሬው መረጃ ነው። አላህ ስብሐነሁ ወተዓላ ከፈቀደ ደግሞ እንደዚሁ በምሽት ፕሮግራም ሌሎች ተጨማሪ መነሳት ያለባቸውን መረጃዎች ይዤላችሁ ቀርባለሁ። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ሁላችሁም በያላችሁበት አላህ ስብሐነሁ ወተዓላ ሰላሙን ያሰማችሁ፣ ስለ ቤተሰቦቻችሁ መልካም ዜና የምትሰሙበት ጊዜም ቅርብ ያደርግላችሁ እላለሁኝ። በያላችሁበት ሰላም ቆዩልኝ። በዚሁ ጨርሻለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርስዎ ያቀርብልዎታል። ቻናላችንን ሰብስክራይብ ያድርጉ።